በዓለማችን በሰፊው ለሚታየው ግፍ አንዱ ምክንያቱ የብዙ ሰው በግፊት ዝምታን መብረቱ። አንድ ለዚህ ስሙን የማላስታውሰው ይሁን ይላል በጣም ግራ ያጋባው ጻፊ እንዳለው በጣም የሚያስፈራው የጥቂቶች ጭካኔ አይደለም የብዙዎች ዝምታ እንጂ ነበር። But the fact is we won't allow it. በምንም አይነት አላው አርገን አንኖርም። I mean ከመለስ ጋር እኮ ተጣልነው ለዚህ ነው አይደል እንዴ? I mean you know የኮመለስ ትግሬ ስለሆነ አይደለም ዘሪ ከመለስ ጋር ቆጸሙ መብቴን ዲሞክራሲያዊ ስርዓትን ማክበር አለበት ነው። ባለስልጣን ኢትዮጵያ ኢኮኖሚ በስንት ያድጋል ብሎ ጠይቋል። ፈረንጅ ነው ነገረኛ ተንኮለኛ ፈረንጅ እና ያኔ ኢኮኖሚው እየደቀቀ ነው በ9.8% እያደገ ነው ይለዋል። ፈረንጁ ነጥቡን ለምን አታወጣውም እናንተ በ98% አታወጣው? ኢትዮጵያዊነት በምንም አይነት ሁሉም በየስሜቱ በየውሩ ባይደው የበለጋችን ላይ ብሄር ብቻ ቆሞ ነው ያለበት። በክላስ እኮ ልደራጅ ይችላል። ለምሳሌ ሰራተኛ ማህበር ብዬ ልደራጅ ይችላል። ያስተማሪ ማህበር ብዬ ልደራጅ ይችላል። እንደ ቡድን የመደራጀት መብቴ ግን ይከበርልኝ ይከበር ኦሮሞዎች ተሰብስበው ኦሮሞ የሚባል የፖለቲካ ድርጅት አቋቁማለሁ ካሉ ወጣችሁ ነው ብላችሁ በኋላ ግን አንተም ኦሮሞነት እኔም በቅንጅነት ይሁን በሌላ ድርጅትነት እንወዳደራለን እኮ እኔ ጋር መተመው ወዳራችሁም ተኛችሁም ተወዳደሩ ኦሮሞዝ ኦሮሞን የሚያስተዳድረው እሱ ነው ካለኝ ብረጠው እነኝን ነው እነኝን ሚስ ማድረግ የለብንም። አንዱ ያንዱ አንዱን በአንዱ ሆስቴጅ ይዘን ስንለይ ምንድነው መናደርገው we create ሊግነት ምን ፈጠረው በመሐከላችን አብረን ለመታገል ማያስችል ነው ይሄ አይሰማ ልጆ ከዚህ ጋር አይ የተማው ወክሲ እየጮፈ ያለው ጌታ ያ አይደል እንጂ ነው ሰራ ትንሽ ታስ